ሰላም እንደምን አላችሁ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። ዛሬም በሌላ ቪዲዮ ተመልሼ መጥቻለሁ። ዛሬ ደግሞ ይዤ የቀረብኩት የሳንዱች ዳቦ ወይም ደግሞ የቶስት ዳቦ እንዴት አድርጌ ቤት እንደማዘጋጅ ነው። ባለፈው በሰራሁት ቪዲዮ የፍሬንች ቶስት አሰራር በሚለው ዳቦውን ቤት ራሳችን እንዴት አድርገን መስራት እንችላለን ብላችሁ የጠየቃችሁ የነበራችሁ ይሄው ይሄን ቪዲዮ ሰርቼ መጥቻለሁ። እንደምትወዱት ተስፋ አደርጋለሁ። አብራችሁኝ ቆዩ። ለመስራት የሚያስፈልገን 2 የሻይ ማንኪያ እርሾ ወይም ካሜራ፣ ግማሽ የሻይ ማንኪያ ጨው፣ 1 የሾርባ ማንኪያ ስኳር፣ 3 የሾርባ ማንኪያ ዘይት፣ 2 ኩባያ ከሩብ የፍርኖ ዱቄት እና 1 ኩባያ ውሃ ናቸው። ውሃው ከብርዱ ወጣ ያለለት ወይም ሞቅ ያለ ነው። አሁን ውሃውን እርሾና ስኳሩ ላይ እገለብጠዋለሁ እና በደንብ አድርጌ አደባልቀዋለሁ። ከዛም ለአንድ 5 ደቂቃ የሚሆን ክድና አድርጌው ቆያለሁ፣ ትንሽ እርሾ ኩፍ እስኪል። እሺ እርሾ እንደዚህ ኩፍ ብሎልናል ትንሽ። አሁን የፍርኖ ዱቄቱን እጨምረዋለሁ እና ጨውን ዱቄቱ ላይ ጨምሬ አደባልቀዋለሁ። ከዛም ዘይታችንን እንጨምራለን። ከዛም እጄን በደንብ ታጥቤ ነው የመጣሁት። በእጄ በደንብ አድርጌ አሸዋለሁ። በደንብ አሽቼው እመለሳለሁ። እሺ እንዲህ በደንብ አሽቼው ተመልሻለሁ። ሊጡ ልስልስ እስኪል ድረስ በደንብ ማሸት ይኖርብናል እና የምሸፍነው ላስቲክ ላይ እንዳይጣበቅ ትንሽ ዘይት አድርጌ እቀባዋለሁኝ እና በንጹህ ጨርቅ ወይም ደግሞ በላስቲክ ሸፍነን ሞቅ ያለ ቦታ ላይ ቢሆን ይመረጣል። ለ1 ሰዓት ያህል እናስቀምጠዋለን። ከ1 ሰዓት በኋላ እንገናኛለን። እሺ ከ1 ሰዓት በኋላ ተመልሻለሁ። ሊጡ እንደዚህ ኩፍ ብሎልናል እና እመልሰዋለሁ። ከዛም ትንሽ ዱቄት እንዲነስነስ አደርግና ሊጡን እጠፈጥፈዋለሁ በረጅሙ። እሺ በቁመት እጠፈጥፈዋለሁ፣ ብዙም ሳይሆን ለመጠቅለል ያህል። እና እንዲህ ካደረኩት በኋላ ቀስ አድርጌ እንደዚህ እጠቀልለዋለሁ። ከዛም እዚህ ጋር ያዘጋጀሁት መጋገሪያ አለ። በዘይት ቆርሼዋለሁ እና እሱ ውስጥ እከተዋለሁ እንደዚህ እና ድጋሚ ሸፍኜ ለ30 ደቂቃ ወይም ለ40 ደቂቃ ደብል እስኪሆን ድረስ አስቀምጠዋለሁ። እንገናኛለን። እሺ ሊጡ እንደዚህ ኩፍ ብሎልናል። በ350 ዲግሪ ኦቭኑን አሙቀዋለሁ እና በትንሹ እቦርሸዋለሁ በዘይት። አንጫነውም፣ ከተጫነው የኩፍ ያለው ወደ ታች ዝቅ ይልብናል እና በስሱ እንደዚህ እቦርሸዋለሁ። እሺ ለ30 ደቂቃ አብስዬው እንዲቆንጆ ሆኖ በስሎልናል። አወጣውና ከቀዘቀዘ በኋላ እንገናኛለን። እሺ ተመልካቾቼ አሁን ቀዝቅዟል ዳቦ እና ቆርሰን ውስጡን እናየዋለን። ልስልስ ያለ ዳቦ ነው እና ስትቆርጡ ከፈለጋችሁ በስሱ ከፈለጋችሁ በትልቁ መቁረጥ ትችላላችሁ።
ይሄን ይመስላል። ስታስቀምጡት በላስቲክ ጥቅልል አድርጋችሁ ካስቀመጣችሁት የበለጠ ለስላሳ ይሆንላችኋል እና ይሄንን ይመስላል። እንደምትወዱት ተስፋ አደርጋለሁ። ይሄን ቪዲዮ ከወደዳችሁት ላይክ፣ ሼር፣ ሰብስክራይብ ማድረግን አትርሱ። ሰብስክራይብ አድርጋችሁ ቤተሰብ ለሆናችሁ ለምታበረታቱኝ፣ ኮመንት ለምሰጡኝ ሁሉ ደግሞ እጅግ አድርጌ ነው የማመሰግነው። እግዚአብሔር ያክብርልኝ። በሌላ ቪዲዮ እስከምንገናኝ እግዚአብሔር ሰላም ይብዛላችሁ። ባይ